በእግዚአብሔር የማያምን የዓለም በጥባጭ ዓለማችን ከቅርብ ጊዜያት ወዲህ የሚነገሩ ታሪኮች ከጀርባቸው ሴራ የበዛባቸው ናቸው። ሴራዎቹ ደግሞ የሚያያዙት ከዓለማችን ታላላቅ ባለሀብቶችና አባል ናቸው ከሚባሉባቸው የሚስጥራዊ ማህበራት ጋር ነው። ሚስጥራዊ ማህበራት ነገር በራሱ ስምምነት ያልተደረሰበት ነው። ገሚሱ በእውን የሌሉ ጥቂቶች በስጋት ነገሮችን ገጣጥመው የፈጠሯቸው ምናባዊ ድርጅቶች ናቸው ይላሉ። በተቃራኒው ደግሞ ዓለምን የሚመሩ አዲስ የዓለም ስርዓት የሚሉትንና ለሰይጣን አምልኮ የሚተጋ ድርጅት መሆኑን የሚያሳዩ መረጃዎች አሉ። ከድርጅቱ የወጡና ምስክርነትም የሰጡ ሰዎች እውን መሆኑን ያሳያሉ ሲሉ ይሞግታሉ። የማይካደው እውነታ ግን ከዚህ ዓለም የለምም እየተባለ የተቃርኖ ተረክ ከሚነገርለት ሚስጥራዊ ማህበራት ጋር ስማቸው የሚነሱ ሰዎች በዓለማችን እጅግ ተጽዕኖ ፈጣሪ መሆናቸው ነው። እንዲያውም እነዚህ ግለሰቦች ሀገሮችን ለመምራት በሉዓላዊ መንበር ከተቀመጡ መሪዎችና ገዢዎችን በላይ ከጀርባ የዓለም ዘዋሪ መሆናቸው ይነገርላቸዋል። የዓለም ምጣኔ ሀብት መቆጣጠራቸው ደግሞ ልዩ መገለጫቸው ነው። እናም እንደ ፍላጎታቸው ምጣኔ ሀብቱን ለኪሳራ በመዳረግ ወይም ለትርፍ በማብቃት ፖለቲካውንም የመዘወር ኃይል እንዳላቸው ይነገርላቸዋል። ያሹትን ወደ መንበር ለማምጣት የጠሉትንም ከመንበር ለመፈንገል ደግሞ የሚያግዳቸው ያለመኖርም እንዲሁም ከነዚህ እንዳንዱ ተደርገው በተደጋጋሚ ስማቸው የሚነሳው ደግሞ ቢሊኒየሩ ጆርጅ ሶሮስ ናቸው። የጆርጅ ሶሮስ የትውልድ ሀገር ሃንጋሪ ናት። እንደ ጎርጎሮሳውያኑ ዘመን አቆጣጠር በ1930 ሲወለዱ በቤተሰብ የወጣላቸው ስም ስቱዋርጅስ ጆርጅ የሚል ነው። የቤተሰቡ ዝርያ ደግሞ ከሃንጋሪ ባለጠጋ አይሁዳን ዘር ይመዘዛል። የእናት ኤልሳቤት ቤተሰብ በሃንጋሪ የሐር ንግድ ይታወቃል። የአባት ቴዎዶር ቤተሰብ ከባለጠግነትም በላይ የምሁር ቤተሰብም እንደሆነ ይነገርላቸዋል። አባት ቴዎዶር ራሳቸው በጥብቅና የታወቁ የሕግ ምሁር ናቸው። በአንደኛው የዓለም ጦርነት መሳተፋቸውም ይነገራል። በውጊያውም በሩሲያ ምድር የጦር እስረኛ የነበሩት አባት ቴዎዶር ከሥራ አምልጠው ቡዳፔስት እንደገቡ ነው ከኤልሳቤት ጋር የተጋቡት። ልጅ በወለዱ በስድስት ዓመታቸው ታዲያ የቤተሰቡን የክብር ስም ስቱዋርትዝን ለመቀየር ተገደዱ። የዚህ ምክንያቱ ደግሞ በዘመኑ በአውሮፓ እየተስፋፋ የመጣው ፋሽዝምና ብሔርተኛነት እንደሆነ ይነገራል። ምነው ቢባል ደግሞ ፋሽስቶቹና ብሔርተኞቹ ለአይሁዶቹ የበዛ ጥላቻ ነበራቸውና። እናም ሶሮስ የቀየሩት የቤተሰብ ስም ለመሆን በቃ። በትርጓሜው ላይ ግን የቤተሰቡ የታሪክ አጥኚዎች ይለያያሉ። የበዙቱ ግን ሶሮስ በሃንጋሪ ቋንቋ የተከበረው ወራሽ ወደፊት የሚጎመራ የሚል ትርጉም አለው በሚለው ላይ ይስማማሉ። ስቱዋርትስ ጆርጅ የሚል የወልደ ስም የነበረው ትንሹ ልጅ አይሁዶች ላይ ከሚደርስ ጥቃት ለመዳን ቤተሰቡ ወጣለት ጆርጅ ሶሮስ ከዚህ ጀምሮ ዓለም ሊያውቀው በቃ። ቤተሰቡ ለብልሃቱ የክብር ስሙን ሶሮስ ብሎ አይሁዳንን ነጥሎ ከሚያጠቁ መንግሥታት ዘር የለየ በትር ለማምለጥ ቢያስብም አልተሳካለትም። የፈሩት ይደርሳል የጠሉት ይወርሳል እንደሚባለው በአይሁድ ጠልነቱ የከፋ የሚባለው የጀርመኑ ናዚ መንግሥት በአዶልፍ ሂትለር እየተመራ ሃንጋሪን ወረረ። ጆርጅ ሶሮስ ሕፃን ቢሆንም በዚህ ወረራ ዘመን ነው እስከ ዛሬ ዓለም የሚያውቀውን ሁለት ተቃርኖ ያለው ስብዕና መታየት የጀመረው። I was 14 years old and I would say that that's when my character was made, that one should think ahead. እኔ የ14 ዓመት ልጅ ነበርኩ። እኔ እምላለሁ ያኔ ነው የኔ ጸባይ የተቀየረው። አሁን ያለው እኔነቴ የተፈጠረው በዛን ዘመን ነው። የሚፈጠሩ ሁነቶችን መረዳትና ያንንም ተከትሎ መጓዝ፣ ችግርም ሲፈጠርብህ እንዲሁ። በርግጥ ያኔ የከፋ የሰይጣን በደል የምትለው ነበር የደረሰው። ማለቴ ሰይጣንን በግል ማግኘት ያል ነበር። ሃንጋሪ የነበሩ አይሁዳውያን በጩ ዘመን ከሌሎች ተለይተው ጥቃት እንደሚደርስባቸው አስቀድመው መገመታቸው አልቀረም። እናም ሲቀድም እንደነገርናቸው እንደ ጆርጅ ሶሮስ ቤተሰብ ስማቸውን ቀይረው ከመላው የሃንጋሪ ሕዝብ ጋር ለመመሳሰል የሞከሩም አሉ። ከሁሉ በላይ ግን ከተናጠል ይልቅ በህብረት መላ ለመፈለግ ድርጅት መመስረታቸው ይጠቀሳል።
ጁሽ ኮርት ወይንም የአይሁዶች ችሎት ይሰኛል ህቡ ድርጅቱ። አንጋሪ በጀርመን ናዚ እጅ ወድቃ አይሁዶች እንደተፈራው የተለዩ እርምጃ መወሰድ ሲጀምር ድርጅቱ የማምለጫ መንገዶችን ማመቻቸት አንዱ የህቡ ተግባሩ ነበረ። እናም እንዲያመልጡ የተመረጡ አይሁዶችን ቤታቸው ድረስ መልእክት ማድረስ የ13 ዓመቱ ጆርጅ ሶሮስ ሥራ ሆነ። አባቱ የልጃቸውን የህቡ እንቅስቃሴ የጀግና ሥራ በሚል ማበረታታታቸው ለሶሮስ የድብቁ ዓለም ጫወታ ስንቅ ሆነው ይላሉ አጥኚዎቹ። በተለይም ወላጆቹ ከአንጋሪ ከወጡ በኋላ በቡዳፔስት ይቆይ ዘንድ የተወሰነበት ሶሮስ ቀሪ ሕይወቱ የኑሮ ጣፈንታውን ለዋጭ አድርገው ይተነትናሉ። ሶሮስ ማንነቱን በዚህ ዘመን ቀይሮ ነበርና ነው። በጀርመን የናዚ አገዛዝ ዘመን የሃንጋሪ ተወላጅ የሆኑና የግብርና ሚኒስትር እስከ መሆን የደረሱ ሹም የጡት ልጅ ተብሎ በአዲስ ማንነት ከአይሁድ ጥቃት ሊተርፍ በቃ። ከዚህ በላይ እስከ ዛሬ ድረስ በጆርጅ ሶሮስ ሕይወት ታሪክ አነጋጋሪና ገራሚ ሁነትም በዚህ የወረራ ዘመን ተከሰተም። እንደ ጡት ልጅ ስሙን ቀይረው ከአይሁድ ዘር ነጥሎ የሚያጠቃ የጀርመን ናዚ የታደጉት የሃንጋሪው ሹም ለሌላ ሹመት መብቃታቸው ነው የታሪኩ መነሻም። ከሀገር የወጡና በየማጎሪያ ካምፑ የተጋዙትን ባለጠጋ አይሁዶች ሀብት መፈለግና መመዝገብ ነበር አዲሱ ሹመታቸው። ሹሙ ታዲያ በልውጥ ስም የጡት ልጃቸው የሆነውን ሶሮስ አይሁድ መሆኑን ያውቃሉና ለሥራቸው እንደሚረዳቸው አላጡትም። እናም በየግዛቱ ይዘውት እየዞሩ ሥራቸውን በብቃት ለመወጣት በቁም። በዚህ ዘመን ሶሮስ ከሹሙ ጋር ተመሳጥሮ የዝርያዎቹን አይሁዶች ንብረት ዘርፏል የሚሉ አልታጡም። ሶሮስ ግን በአዲሱ የአንጋሪ ማንነቴ የዝርያዎች ሀብት ሲዘረፍ ማየቴና መተባበሬ ሁለት ስብና ይኖረኝ ዘንድ መሠረቱ ነኝ እንጂ አልዘረፍኩም ይላሉ። I wasn't doing it, but somebody else would be taking it away anyhow. እኔ ባላደርገውም ሌላ ሰው ያደርገው ነበር። ንብረታቸው ለማንኛውም ተወርሷል። እኔ እዛ ብኖርም ባልኖርም ንብረታቸው ተወስዷል። እኔ እዛ የነበርኩት ለመታዘብ ነው። እናም ንብረታቸው በመወሰዱ ላይ እኔ ምንም ሚና አልነበረኝም። ምንም የጥፋተኝነት ስሜት የለኝም። I had no role in taking away that property, so I had no sense of guilt. የሁለተኛው የዓለም ጦርነት ማብቂያ ቡዳፔስት ወደ ፍርስራሽ ከተማነት የቀየራት ውጊያ ተካሂዶባታል። ከአውሮፓ አልፎ ዓለምን ሊጠቀልል ያሰበው የጀርመን ናዚ መንግሥት ከውድቀቱ አፋፍ ላይ የደረሰበት ዘመን ነበረም። አገሯ ድረስ የዘለቀውን የናዚ ጦር አሸንፋ ታባረረው የነበረችው ሩሲያን ለማስቆም ሌላ ግንባር ያደረጋት የቡልጋሪያዋን ቡዳፔስት ለመሆን በቃች። ከዚህ በአስር ሺዎችን ከቀጠፈው ጦርነት ሶሮስ ግን አመለጠም። ሲቀድም አባል የነበረበት የአይሁዶች ሁለት የሚባለው ማኅበር እርዳታ ለማምለጡ ረድቶታል ይባላል። እንግሊዝ የደረሰው ሶሮስ በለንደን የኢኮኖሚክስ ትምህርት ቤት ከፍተኛ ትምህርትን ሲቀላቀል ችግርተኛ ተብሎ ድጋፍ የሚደረግለት መሆኑ ነው ገራሚው። ያጠናው ደግሞ ፍልስፍና ነው። ሶሮስ በዚህ ችግርተኛነቱ ከሃይማኖት ተቋማት እርዳታ እስከ ማግኘትም ደርሷል። የሃይማኖት ማኅበረሰብ ጓደኛሞች የሚባል ተቋም በወር 40 ፓውንድ ይሰጠው እንደነበረ በታሪኩ ተጠቅሷል። ከዚህም በላይ ሶሮስ ተጨማሪ ገቢ ለማግኘት በባቡር ጣቢያዎች የጉልበት ሥራን እንዲሁም በቡናና ምግብ ቤቶች አስተናጋጅ ሆኖ መሥራቱም እንዲሁም በለንደን ዩኒቨርሲቲ ቆይታው ተቸግሮ ተምሯል ከሚለው ተረት ጋር አብሮ የመምህሩ ካርል ፖፐር ተጽዕኖ ይነሳል። ካርል ፖፐር ሶሮስ እስከ ዛሬ ድረስ የሚመራበትን የፍልስፍና አስተምሮን ቀራጭ ናቸውና እንዲሁም ዛሬ ድረስ የቀለም አባቱና አማካሪ ተደርገው ይጠቀሳሉ። በዚህ ረገድ ጆርጅ ሶሮስ ዓለም የሚነውጥበትን ኦፕን ሶሳይቲ የሚለውን አስተምሮና በስሙ የመሠረተው መንግሥታዊ ያልሆነ ድርጅት ኤንጆስም የተዋሰውም ከኙ መምህሩ ካርል ፖፐር መጽሐፍ መሆኑን እንደ ማሳያ ይጠቅሳሉ። ከለንደን የኢኮኖሚክስ ትምህርት ቤት በፍልስፍና የዶክትሬት ዲግሪውን ያገኘው ጆርጅ ሶሮስ የእንጀራው ምድር ትሆን ዘንድ የመረጣት ደግሞ አሜሪካ ሆነች። የሚገርመው ደግሞ የህዋውንም የምድሩንም ተጠየቆች ይመረምር ዘንድ ፍልስፍናን የዘለቀው ሶሮስ ለእንጀራ የመረጠው የሥራ መስክ ነው። ገንዘብን የሚከተለውን የባንክ ሥራ ነውና ሥራን አንድ ብሎ ሲጀምር ለእንጀራው የመረጠው ዛሬም ድረስ ደግሞ የዘለቀበት። በዚህ የጆርጅ ሶሮስ ከፍልስፍና በተቃራኒ ገንዘብን የሚከተለው የባንክ ሥራ እንጀራ የማድረጉ ተረጋር ደግሞ አብዝቶ የሚነሳው ምስጢራዊ ማኅበረሰብና የማኅበሩ ዋነኛ ዘዋር የሚባለው የሮዝስቻይልድ ቤተሰብ ስም ነው። ለዚህም ሶሮስ የባንክ ሥራውን የጀመረው የሮዝስቻይልድ ቤተሰብ ንብረት በሆነው ኤፍኤም ማየር ባንክ መሆኑን ይጠቅሳሉ።
በባንክ ስራም ሰልጥኖበት እድገት አግኝቶ የሰራባቸው ባንኮች በሙሉ በስም እየዘረዘሩም ያውዶች ብቻ ሳይሆኑ የሮዝ ቻይልድ ቤተሰብ ንብረት ናቸውና ሶሮስን እንደ ጡት አባት በገንዘብ ላይ ይሰለጥን ዘንድ ኮትኩተው ያሳደጉት እነሱ ናቸው ባይ ናቸው። በሌላው ጡግ ያሉት ደግሞ የሴራ ትንታኔን መሰረት አድርገው ከስሩ የሶሮስ የቡዳፔስት የልጅነት ሕይወት ጀምረው ይተነትናሉ። ሲቀድም እንደነገርናችሁ ሶሮስ በሃንጋሪ ቡዳፔስት አይሁዶችን ከጥቃት ለመከላከል የተቋቋመው ጁስ ኮርት የአይሁዶች ችሎት የሚባለውን ህቡ ድርጅት አባልነት ነው የነዚህኞቹ ትንታኔ መነሻ። የአይሁዶች ችሎት ደግሞ ዋነኛው መስሪያ ቤቱ በለንደን ከተማ ማለ የሚገኘውና በሀገሪቱ ምግ የማይገዛው ዘ ሲቲ ወይም ከተማው በመባል የሚጠራው ነው። ከተማው ደግሞ የዓለም የወርቅ ዋጋ የሚተመንበትና የዓለም ገንዘቦች ምንዛሬ የሚወሰንበት ነው። ይህ በለንደን ንብርት የሚገኘውና ከተማው የሚል ስያሜ ያለው የዓለም ምጣኔ ሀብት ዘዋሪ ራስ አገዝ ግዛት የእንግሊዛውያንና የአውሮፓ ነገሥታት ንብረት የሚል ሽፋን ስም ቢኖረውም እውነተኛው ባለቤት ግን ሚስጥራዊ ማኅበረሰብና የሮዝስ ቻይልድ ቤተሰብ ነው ባይ ናቸው። እናም ከቡዳፔስት ጀምሮ አባል የሆነበት የአይሁዶች ችሎት የሚመራው በእነዚህ ነውና የጆርጅ ሶሮስም የሕይወት መንገድ ገንዘብን መከተል ይሆን ዘንድ ጥርጊያውን አመቻች ናቸው ይላሉ። ለዚህም የሚያቀርቡት በባንክ ሥራው በአጭር ጊዜ ውጤታማ ተብሎ ሞገስ እንዲያገኝ ከጀርባ ያሉት ኃይሎች ረድተውታል ነው ትንታኔውም። ከዚህም በላይ ደግሞ ከአስር ዓመት ብዙም ባልዘለለ ጊዜ ጆርጅ ሶሮስ የባንክ ባለቤት ለመሆን በብቃቱ ያውም ዓለምን የሚያካልል ባንክ ይኖረው ዘንድ የበቃው በራሱ ጥረት ሳይሆን በእነዚህ ምስጢራዊ ማኅበረሰብና ማኅበሩን በሚመሩት የሮዝስ ቻይልድ ቤተሰብ ነው የሚል ትንታኔም ያቀርባሉ። ኳንተም ፈንድ በሚል የተመሠረተው የጆርጅ ሶሮስ ባንክ ድንበር የማይገድበው እውነተኛ ዓለም አቀፍ ባንክ የሚሰኝ ነው። ያላካለለው አህጉር የለምና ከዚሁ ከኳንተም ፈንድ ጋር የጆርጅ ሶሮ ብልጣብልጥነት የበዛ መሆኑ በድርሳናት ሰፍሮ ይገኛል። ባንኩ በአሜሪካ የተመሠረተ ቢሆንም ጆርጅ ሶሮስ የሚከተለው ምስጢራዊ የገንዘብ ንግድ በአሜሪካ የጠበቀ ሕግ አላላውስ ማለቱ አልቀረም። እናም ጆርጅ ሶሮስ መላ ያሉት ባንኩ የዓለም ባንክ ከተማ በምትባለው ኔዘርላንድስ በማስመዝገብ ዋናው መሥሪያ ቤቱን ግን በካሪቢያን ኩራካስ ከተማ ማድረግ ነበረም። ምክንያቱም ደግሞ የባንኩን አሰራር የሚቆጣጠር በዚህ ያለመኖሩ ነው። ሌላው ደግሞ ባንኩ የጆርጅ ሶሮስ እንደሆነ ቢታወቅም በመንበሩ የፊት ወንበር የሚቀመጡት ሌሎች መሆናቸው ነው። በባንኩ ሶሮስ የሚታወቁበት ይፋዊ የሥራ መደብ የኢንቨስትመንት አማካሪ የሚል ነውና ይህም ባንኩ ከሚሠራው ምስጢራዊ የገንዘብ ዝውውር ተጠየቅ ቢመጣ የለሁበትም ለማለት ነው ይባላል። እንዲህ በካሪቢያን የመሸገው ኳንተም ባንክ የሚጠይቀው የለምና የሚያዘዋውረው ገንዘብ ያለው ሀብትና ደንበኞቹ በይፋ አይታወቁም። የመስኩ ባለሙያዎች እስከ 14 ቢሊዮን ዶላር ያንቀሳቅሳል ይላሉ። የዓለማችን ቁጥር አንድ ባለጠጎች ደግሞ ደንበኞቹ ናቸው። በዚህ ረገድ ከአውሮፓ ባለጠጎች ቀዳሚ ናቸው የሚባሉትና የእንግሊዟ ንግሥት ኤልሳቤት ከባንኩ ሁነኛ ደንበኞች አንዷ ናቸው ሲሉም በእርግጠኛነት ይናገራሉ። እናም ይህን ድብቅ ባንክና ሀብቱን በመጠቀም ነው ጆርጅ ሶሮስ ለመንግሥታት ያስቸገሩ የሀገሮችን ዕጣ ፈንታ ከመንግሥትም በላይ እስከ መወሰን የደረሱት ይላሉ ተንታኞቹ። ጆርጅ ሶሮስና ባንካቸው ኳንተም ነገር ሲነሳ በእንግሊዝ ጥቁሩ ሮቡ የሚባለው ጎልቶ የተጻፈ ነው። ሶሮስ እንግሊዝ በዚህ አንድ ቀን እስከ 15 ቢሊዮን ዶላር አክስሯል ይባላል። በተቃራኒው ሶሮስ በዚህ አንድ ቀን 1 ቢሊዮን ዶላር አትርፎበታል። የዛሬ 22 ዓመት በመስከረም ወር በእንግሊዝ ምጣኔ ላይ የከፋ ጉዳት የደረሰበት ቀን ነው ጥቁሩ ሮቡ። እንግሊዝ ቀደም ሲል የአውሮፓ የገንዘብ ዋጋ የሚወሰንበት ማኅበር አባል ሆና ነበረም። በተለይ በዘመኑ ጠንካራ ምጣኔ ሀብት የነበራት የጀርመን ማርክ የአውሮፓ ሀገሮችን ገንዘብ ምጣኔ የሚወስን መሆኑ አልቀረም። እንግሊዝም የማኅበሩ አባል ነበረችና የጀርመንን ማርክ ምጣኔ እየተከተለች ለመዝለቅ ተገዳ ነበረም። ይህ የጀርመንን የገንዘብ ምጣኔ መከተል ብቻ ሳይሆን ጀርመን በሀብትም በፖለቲካም እየጠነከረች እንዲሁም የተከፋፈሉትን ምዕራብና ምስራቅ ጀርመንን የማዋሃዱ ነገር በነ ጆርጅ ሶሮስ አልተወደደም። በእርግጥ በዘመኑ እንግሊዝን ይመሩ የነበሩትና ብረቷ እመቤት በመባል የሚታወቁት ማርጋሬት ታቸር ወዳጅም ደጋፊም ነበሩ ጆርጅ ሶሮስ። ይሁንና በዚህ የምንዛሬ ምጣኔ እንግሊዝን የጀርመን ጥገኛ በማድረጋቸውና የጀርመንን ውህደት መደገፋቸውን ደግሞ አይወዱላቸውም። ታቸር ይመሩት የነበረው መንግሥት ደግሞ እንግሊዝ ፓውንድን የመግዛት አቅም ከፍ ለማድረግ በገበያ ላይ ያለን ገንዘብ ለመሰብሰብ ወሰኑ። ይህም ቀን ረቡዕ ነበረ። ጆርጅ ሶሮስም የውስጥ መረጃ ነበራቸውና መንግሥት ሊገዛው ካሰበው በላይ
10 ቢሊዮን ዶላር ለሽያጭ አቀረቡ። All of a sudden instead of being asked to quote a price in 5 million ፍጹም ሳይጠበቅ በ5 ሚሊዮን ፓውንድ ረክቶ የነበረው አሻቀበ። በጥፍና ከዚያም በላይ ነበር ጭማሪው። 20 ሚሊዮን ፓውንድ፣ 50 ሚሊዮን ፓውንድ፣ 100 ሚሊዮን ፓውንድ ይያለ ነበር የጨመረው። አንዳንዴ እንዲሁም ከዚያም በላይ ከፍል ነበር። ሚገርመው ደግሞ በጎን ከሌሎች ጭምር እየገዙ መሆኑ ነው። ይህ የሶሮስ ድርጊት እንግሊዝ መጣኔ ሀብት ከማናጋትም በላይ መንግስትን እስከ 15 ቢሊዮን ዶላር ማክሰሩ ይነገራል። ሶሮስ ግን እንግሊዝ በጀርመን ገንዘብ መጣኔ ላይ መንጠላጠሏን ከማስቀረትም በላይ 1 ቢሊዮን ዶላር አትርፈዋል። ቀኑም ጥቁር ረቡዕ በመባል በእንግሊዝ ታሪክ የሚታወቅ ሲሆን ለጠቅላይ ሚኒስትር ማርጋሬት ታቸር ከስልጣን መውረድም ምክንያት ሆኗል። በእንግሊዝ ታሪክ ጥቁር ረቡዕ በመባል በሚታወቀው የጆርጅ ሶሮስ የምንዛሪ ሴራ የጀርመን ምጣኔ ሀብት በ30 በመቶ መቀነሱ ዋነኛ ግባቸውን አሳክቶላቸዋል ይባላል። የጀርመንን ውህደትም ለጊዜው ማዘግየታቸውም እንዲሁም የሚገርመው ሶሮስ ከጀርመን ማርክ ጋር አብራቹ ወደሙ ሲሉ በይፋ መደመጣቸው ነው። በርግጥ ለጀርመን የተሰነዘረው በትር ለእንግሊዝም ለኢጣሊያንም ለፈረንሳይም ተርፎ ዋጋ አስከፍሏቸዋል። በተመሳሳይ የገንዘብ ሴራ የጆርጅ ሶሮስ ስም የሚነሳው የእስያ ነብሮች ተብለው በሚጠሩት የደቡብ እስያ ሀገሮች የ1997ቱ የምጣኔ ሀብት ቀውስ ጋር ነው። ጆርጅ ሶሮስና ኳንተም ባንካቸው በዘመኑ በምጣኔ ሀብት እያደጉ ናቸው በሚባሉት በደቡባዊ እስያ ሀገሮች በባንኩም በሬል ስቴቱም በከፍተኛ መጠን ተሰማርተው የሚያተርፉ ነበሩ። Now we have a global capitalist system. The power of the states is greatly reduced. አሁን ሉዓላዊ ካፒታሊስት ስርዓት አለን። የመንግስት ስልጣን በከፍተኛ ሁኔታ ቀንሷል። በድንገትም ቢሆን እኔም ይናለኝ። ይሁንና መጣኔ ሀብቱን ዓለም አቀፍ ለማድረግ ፖለቲካዊ ሂደቶች የሉ። በተለይ ማሌዥያና ታይላንድ ግዛታቸው ነበሩ ማለት ይቻላል። ይሁንና በሶሮስና በሀገሮቹ መካከል በ1997 ልዩነት ተፈጠረ። በተለይ የማሌዥያው የወቅቱ ጠቅላይ ሚኒስትር ማህቲር ቢን ሙሐመድ የሀገሮቹ ህብረት ማይናማርን በሀባልነት ሊቀበል መወሰኑ የቅራኔው ምክንያት ነው ይላሉ። ጆርጅ ሶሮስ ግን ሀገሮቹ የገንዘባቸው የመግዛት አቅም ለመቀነስ መምከራቸው ምክንያት ነው ይላሉ። ምክንያቱ የትም ይሆን ግን ጆርጅ ሶሮስ በደቡባዊ እስያ ያላቸውን ሀብት ተጠቅመው የአክሲዮን ገበያውን አንኮታኮቱት። መንግስታትም ያደርጉትን አጥተው በድንጋጤ ውስጥ ወደቁ። ቀውሱ በጀመረበት ዓመት ብቻ ከ9 ቢሊዮን ዶላር በላይ ኪሳራ ደረሰባቸው። በሚቀጥለው ዓመት ደግሞ የከፋው ኪሳራ ደርሶ ከ218 ቢሊዮን ዶላር በላይ ነበር ያጡት። ለቀውሱ ምክንያት ጆርጅ ሶሮስ ናቸው ያሉ ቢጮሁም ከኪሳራ ይታደጋቸው ግን አላገኙም። እንዲያውም የማሌዥያው ጠቅላይ ሚኒስትር ማህቲር ቢን ሙሐመድ የክፉ አይድ ሶሮስ ሥራ ነው ሲሉ በይፋስ ከመኮንን ደርሰው ነበር። ጆርጅ ሶሮስ ግን እኛው ለድገት አበቃናቸው ለኛ የማይመች ርምጃ ስትወስዱ እኛው እናወርዳቸዋለን የሚል ነበር መልእክታቸው። ይህ ደግሞ የሶሮስ ኃይል ከአንድ አገርም በላይ የበዙ አገሮችን ጭምር የሚዘውር መሆኑን ያሳያል ይላሉ ተንታኞቹ። የጆርጅ ሶሮስ ታሪክ ሲነሳ ከ1990ዎቹ ጀምሮ እስከ ዛሬም ድረስ የዘለቀው በምስራቅ አውሮፓ ላይ የሚከተሉት የምጣኔ ሀብት ሴራ ነው። የጆርጅ ሶሮስ የምጣኔ ሀብት ፍልስፍና ባቻ ትርጉም ነፃ ወይም ክፍት ማህበረሰብ ልንለው የምንችለው ኦፕን ሶሳይቲ የሚሉት ነው። ፍጹም ነፃ በሆነ ገበያ ግለሰብ ያሻውን ይወስን ነው የፍልስፍናው ገዢ መርህ። መንግሥት እጅግ ያነሰ ሚና ሊኖረው ይገባልም ይላል። የሶሻሊዝም ማክተምን ተከትሎ እንደ ሀገር የተፈጠሩት የምስራቅ አውሮፓ ሀገሮች ደግሞ ይህንን የምጣኔ ሀብት ፍልስፍናቸውን የተገብሩባቸው ዘንድ የተመቹ ሆኑም። As the Soviet Union declined, the economic hitmen moved in. This program, a Shaktian monetary of... የሶቪየት ህብረት ስትዳከም የምጣኔ ሀብት አጥቂዎች ተንቀሳቀሱ። ይህ የድንጋጤ ህክምና መርሃ ግብር የሚሉት ሰራተኞችን ባሪያ ያደረገ፣ የመንግሥት ሰራተኞችን ጡረታ የነጠቀ ሆነ። በአካባቢው ሀገሮች ነፃ ገበያ በሚልም ዘረፋ የተካሄደበት ነው። የ
የድንጋጤ ህክምና ሾክ ቴራፒ የሚሉትም የለውጥ መሳሪያ አላቸው። መንግስት ከመጣኔ ሀብት መውጣት ነው የዚህ ዋንኛው መርህ። በቀደመው የሶሻሊዝም ዘመን በመንግስት የሚደጎሙ የነበሩ ፋብሪካዎችና ማዕድን ማውጫዎች ያለ ድጎማ በራሳቸው ይሰሩ ዘንድ በገበያ ይተዳደሩ ቀዳሚ እርምጃ ነው። ለህዝብ ፍጆታም የሚደረግን ድጎማ ማስቀረትም እንዲሁም በዚህ አስደንጋጭ ህክምና አትርፈው መዝለቅ ያቃታቸው ፋብሪካዎቹም ሆኑም ማዕድን ማውጫዎች ደግሞ ለግል ባለጠጎች መሸጣቸው ነው መፍትሄውም። ከዚህ ራሳቸው ይበጃል ካሉት የምጣኔ ሀብት መፍትሄ ያተረፉት ደግሞ ጆርጅ ሶሮስና ሌሎች ምዕራባውያን ባለጠጎች መሆናቸው ነው ገራሚው። ከሩሲያ ጀምሮ በፖላንድ፣ በሃንጋሪ፣ በዩክሬን እናለፋችሁ በመላው ምስራቅ አውሮፓ ለቁጥር የሚታክቱ ኢንዱስትሪዎችና ኩባንያዎች ባለቤት ለመሆን መብቃታቸውን አጥኚዎቹ በማስረጃ እያጣቀሱም በማሳያነት ያቀርባሉ። ጆርጅ ሶሮስ በምስራቅ አውሮፓ አዲስ የምጣኔ ሀብት መንገድ ያሉትን ለመተግበርም ዛሬም ድረስ በየሀገሮቹ ፖለቲካውን ለመዘወር የሚጠቀሙበት በስመ መንግሥታዊ ያልሆኑ ተቋማት ኤንጂኦ የመሠረቷቸው ድርጅቶች ናቸው። በምስራቅ አውሮፓ ከ19 በላይ እነዚህ ተቋማት ሲኖሩ ጆርጅ ሶሮስም እስከ 10 ቢሊዮን ዶላር ሰጥተዋቸዋል። የሚገርመው በዚህ ተግባራቸው እጅግ በጎ አድራጊ መባላቸው ነው። እንዲያውም በእንግሊዝ ታሪክ ከባለጠጎች እየነጠቀ ለድሆች ከሚሰጠው ሮቢን ሁድ ጋር ያመሳስሏቸዋል። የቀለም አብዮት በሚባል የሚጠራውን ነውጥ በመፍጠር የማይበጇቸውን ከምሥራቅ አውሮፓም ከመንበር ለመንቀል የሚጠቀሙባቸው ናቸውና በጎ አድራጊ ሊባሉ አይገባም የሚሏቸውም አሉ። ጆርጅ ሶሮስ በአሜሪካም ቢሆን ነውጠኛ መሆናቸው አልቀረም። ፕሬዚደንት ጆርጅ ቡሽ በድጋሚ እንዳይመረጡ በይፋ ማወጃቸው እዚህ ይጠቀሳል። እሳቸውም እንዳይመረጡ የሞትና የሽረት ትግል አድርጋለሁ ብለውም ከ23 ቢሊዮን ዶላር በላይ የመደቡ ናቸውና የአሁኑ ፕሬዚደንት ባራክ ኦባማ እንዲመረጡ በይፋ ድጋፍ ከመስጠትም በላይ በቢሊዮን የሚቆጠር ዶላር የመደቡ መሆናቸውም ሶሮስ በአሜሪካን ፖለቲካ ጣልቃ የሚገቡ ኃያል መሆናቸውን ያሳያል። እንዲያውም ሪፐብሊካን ፓርቲን የሚደግፉ እንደ ፎክስ ያሉ የመገናኛ ብዙሃን ይዳከሙ ዘንድ ለተቀናቃኞቻቸው በቢሊዮን ዶላር መመደባቸው ሰውየው ይበልጥ የአሜሪካንን ፖለቲካ ለመዘወር እየተጠጉ ነው ያስብላቸዋል። በግል ሕይወታቸው እግዚአብሔር የለም ብለው የሚያምኑ ናቸው። እንዲሁም በአሜሪካ ማሪዋና ማጨስ እንዲፈቀድ መደገፍ ብቻ ሳይሆን ሕግ እንዲወጣለት የበዛ ድጋፍ በማፍሰስ ይታወቃሉ። ግብረ ሰዶማዊነትና የጦር መሳሪያ መያዝንም በመደገፍም እንዲሁም በዚህም በእግዚአብሔር የማያምን የዓለም በጥባጭ የሚሏቸው አሉ። ደጋፊዎቻቸው ግን ከሀብታሞች እየነጠቀ ለድሆች የሚሰጥ ለጋስ ይሏቸዋል። ጆርጅ ሶሮስ ነፃ ማኅበረሰብ በዓለም ላይ ለመፍጠር እንደ መጡ ነቢይ አድርገው ነው የሚቆጥሩት ራሳቸውን። ከእንግሊዝ ጀምሮ እስከ ምሥራቅ አውሮፓ መንግሥታት እንኳን ሊከላከሏቸው ያልቻሉትን ኪሳራና ጉዳት ያደረሱ ክፉ ሰው ነው ለሚሏቸው የአይሁድ ጠሎች ወሬ ነው የሚል ምላሽን በመስጠት ያጣጥላሉ። በይፋ በተመዘገበው 20 ቢሊዮን ዶላር ሀብታቸው ከዓለማችን ባለጠጎች 22ኛ ደረጃ ላይ የሚገኙት ጆርጅ ሶሮስ ሀብቱ የማይታወቀው የኳንተም ባንክ ባለቤት ናቸውና ዓለምን ከሚዘውሩት ጥቂቶች አንዱ መሆናቸው ላይ ግን ሁሉም የታሪኩ አጥኚዎች የሚስማሙበት ነው።